فادي فانو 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 ጎጆ ያለም ሶሶ ማገር ያለ ወጋግራ ተራስ ሊጫወቱ እንጂ ኢትዮጵያን የስ ሊያገኛት ካልተገኘባት አማራ ርሃቡስ በምን ሊጠፋ ቢከቡት ባዶን ሞሰብ የሌለበት እንጀራ ቢጠፋቸው እንጂ ቅኔው የባህሉ ሰምና ወርቅ ያማራነት ውባ እንደምታ ጥጃው ምኑን ጠብቶ ሊያድግ ደግቱ ለምለሚቱ ላም ከነ ወተቷ ሞታ አርስተ ዜና በአርማጮ ጀግኖች በነሻለቃ ሲሳይ አሸብርና በጀግና ዋዋ ጎቤ መልኬ ወንድም ፋኖ ስጦታው መልኬ አማራዊ ተጋርሎ የተበሳጨው ያገዛዙ ኃይል የርሻ ካምፕ በማቃጠል 35 በሬዎችን መዝረፉ ተገለጸ። ደቡብ ጎንደር አዲስ ዘመን ከተማና በመስራቅ ጎጃም በቸና ከተማ ዛሬ ከፍተኛ የሆነ ጦርነት ተከፍቶባቸው ውለዋል። ፈርሷል የተባለው የኦሮሚያ ልዩ ኃይል በግፍ ወደ አማራ ክልል እየገባ መሆኑ ተሰማ። የመላው ኢትዮጵያ አንድነት ድርጅት መከተል የውጭ ጉዳይ ኃላፊ በጥቁር አንበሳ ሆስፒታል ጠቅላላ ሐኪምና የአማራ ሐኪሞች ማህበር አባል የሆነው ዶክተር ስመኘው ዓለም ነውና የጳውሎስ ሆስፒታል የጤና ባለሙያ የሆነው አትርሳው ዓለም መታሰራቸው ተሰማ። ጤና አስጥልን የተወደዳችሁና የተከበራችሁ የቤተ አማራ ሚዲያ አርማጅ ተመልካቾቻችን አክብሮታዊ ሰላምታችን በእያላችሁበት ይድረስ ይላልና ሁለ ሰዓቱ የደረሱንን ሰበር መረጃዎች ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆናችሁ ቀደም ሲል ያሰማናችሁና ሌሎች መረጃዎችንም የምናርሳችሁ ይሆናል። አብራችሁን ፈርሷል የተባለው የኦሮሚያ ልዩ ኃይል በግፍ ወደ አማራ ክልል እየገባ መሆኑ ተሰምቷል። ዛሬ በወለጋ በኩል ወደ አማራ ክልል ለማስገባት በዝግጅት ላይ እንዳሉም ለማወቅ ተችሏል። በሌላ በኩል ደቡብ ጎንደር አዲስ ዘመን ከተማና በመስራቅ ጎጃም ብቻና ከተማ ዛሬ ከፍተኛ የሆነ ጦርነት ተከፍቶባቸው ውለዋል። በሁለቱም ከተሞች መከላከያ ከፍተኛ ኃይሉን አጥቷል። እንዲሁም በሁለቱ ከተሞችም እንቅስቃሴ መቆሙም ተሰምቷል። በአርማጮቹ ጀግኖች በነሻለቃ ሲሳይ አሸብርና በጀግና ዋዋ ጎቤ መልኬ ወንድም ፋኖ ስጦታው መልኬ አማራዊ ተጋርሎ የተበሳጨው ያገዛዙ ኃይል የርሻ ካምፕ በማቃጠል 35 በሬዎችን መዝረፉ ተገልጿል። በአርማጮቹ ጀግኖች በነሻለቃ ሲሳይ አሸብርና በጀግና ዋዋ ጎቤ መልኬ ወንድም ፋኖ ስጦታው መልኬ አማራዊ ተጋርሎ የተበሳጨው ያገዛዙ ኃይል ነሐሴ 3 2015 የርሻ ካምፕ በማቃጠል 35 በሬዎችን መዝረፉን ምንጮች ተናግረዋል። ከሰሞኑን በማከላይ ጎንደር ዞን ታች አርማጮ ወረዳ ሳንጃ አካባቢ ጎንደርን ለማጥቃት የሚጓዝን ኃይል አናሳልፈን በሚል በተፈጸመው አማራዊ ህልውናን የማስከበር ተጋድሎ ወቅት የመሪነት ሚና በነበራቸው በእና አርበኛ ሻለቃ ሲሳይ አሸብርና አርበኛ ስጦታው መልኬ ንብረት ላይ ቃጠሎና ዘርፊያ በመፈጸም የበቀል እርምጃ ነው በሚል ያገዛዙ ኃይል በተጨማሪ የወንጀል ድርጊት መሳተፉ ተገልጿል። ይኸውም የሻለቃ ሲሳይን ባቦ ጢር የሚገኝ የርሻ ካምፕ ከነሙሉ ንብረቱ ሲያቃጥሉ የአርበኛ ስጦታው መልኬን ደግሞ በረሃ ላይ የነበሩ 35 በሬዎችን ዘርፈው ስለመውሰዳቸው ቸው ከስፍራው የደረሰን መረጃ መላክቷል። ያልተነገረለት ጀግና ሻለቃ ሲሳይ አሸብር ከአምስት አባላቱ ጋር በመሆን ሰኔ 14 ለ15 በምዕራብ አርማጮህ ወረዳ በአብራጅራ በኩል ከ200 በላይ የሱዳንና የትህነግን ጦር ከበባ በመስበርና ጠላቱን ድባቅ በመምታት አኩሪ ድል ያስመዘገበ ጠረፍ ጠባቂ ጀግና መሆኑ ይታወቃል። በተመሳሳይ አርበኛ ስጦታው መልኬም ስለ ሰፊው የአማራ ህዝብ ሲል ሀብትን ንቆ ነጻነትን እንዳከበረውና በተጋድሎ መስዋዕትነት እንደሆነው እንደ ጀግና ወንድሙ አርበኛ ዋዋ ጎቤ መልኬ ሁለ ገብ አርበኛ መሆኑ በታጋዮች ዘንድ የተመሰከረለት ነው። ሰፊው የአማራ ህዝብ መኖርና ባለመኖር የህልውና ማስከበር ትግል ላይ መሆኑም ይታወቃል። በሌላ በኩል የመላው ኢትዮጵያ አንድነት ድርጅት መኢአድ ምክትል የውጭ ጉዳይ ኃላፊ በጥቁር አንበሳ ሆስፒታል ጠቅላላ ሐኪምና የአማራ ሐኪሞች ማህበር አባል የሆነው ዶክተር ስመኘው ዓለም ነውና የጳውሎስ ሆስፒታል የጤና ባለሙያ የሆነው አትርሳው ዓለም መታሰራቸው ተሰምተዋል። በጥቁር አንበሳና በጳውሎስ ሆስፒታል የሚሰሩ ሁለት የህክምና ባለሙያዎች ነሐሴ 3 2015 ከሰዓት በኋላ ታስረዋል። የታሰሩትም አንደኛ የመላው ኢትዮጵያ አንድነት ድርጅት ምክትል የውጭ ጉዳይ ኃላፊ በጥቁር አንበሳ ሆስፒታል ጠቅላላ ሐኪም በግል ክሊኒክ ላይ የሚሰራ እንዲሁም የአማራ ሐኪሞች ማህበር አባል የሆነው ዶክተር ስመኘው ዓለም ነው ሞላ ነው። ሁለተኛ የጳውሎስ ሆስፒታል የጤና ባለሙያ የሆነው አትርሳው ዓለም ዘገየ ታስረዋል። አትርሳው ዓለም ነሐሴ 3 2015 ከሰዓት በኋላ ከሚሰራበት ጳውሎስ ሆስፒታል ተከታትለው በሩ ላይ በመያዝ በፒካፕ ጭነው ወዳልታወቀ ስፍራ እንደወሰዱት ተነግሯል። ዶክተር ስመኘው ዓለም ነው በፌዴራል ፖሊስ ታስሮ ወደ ሜክሲኮ ማቆያ መወሰዱም ታውቋል። ከፌዴራል ፖሊስ ወንጀል ምርመራም ነሐሴ 4 2015 ከረፋዱ 4 ሰዓት ከሩብ ጀምሮ የመኖሪያ ቤቱ ፍተሻ እንደተደረገበት
سلامهونم يدرسان مرجان ملاكتا دكتر سمينيو عالمنونا اترساو عالم بتالي يملكو بأمارا حزبلاي يدرسي عالون سراتاو يقفنا بدلن يميك عوامو بسرات شوم يتمساقنو بروفيشنال بالمويوش مهونات شو تاوكوال بتالي ياسجاكو يقزي عواجون تاكتلو عديسا وانج امرو بأمارا كلل يتلي عيو عكابابيوش مانن التاكور يجملا اسر تتناكرو يقات الاسلامهونو مرجوش ملاكتا لو كأروميا كلل بأماراوي مانن نتاچو بچاة فناقلو بسامين ورلو زنگو بالافتور دا يميگينيو وغنوش بكفتانيا چگر لاي مهوناتشون بمغلز آس چاكوا يساواي راتا اندي درساتشو تأيق اوال كأروميا بأماراوي مانن نتاچو بچاة بولت 16-16 متمرت فناقلو بسامين ورلو زنگو بالافتور دا يميگينيو وغنوش بكفتانيا چگر لاي مهوناتشون بمغلز آس چاكوا يساواي راتا اندي درساتشو تأيق اوال كرهابو بتج أماري بدئنا چگر قدات إيا درساباتشو مهنون يغلزو تفناقعوشو واشباريو أونغاوية مك نياتك أوروميا عندي فناك ألو مدرقون أوز توال تراو غراو ياغي نيوتن حابتنا نبرت بمزرفنا بمودو لشغر انداق غالد أحجو بمغلز أهو لاي يمد ألي أبوتا بالماني تاتشو بي يبرندونا بي زمدو تتقللو ينورو مهونو تاقموال يهنن تاكتلوم يشغرون أسكا فينات بمغلز يتلايا يو إرداتا سج إدرجتوش اندي قوبن ياتشو تقريا درقوال عندن ياساني أسرا سوات كان هلت 16-16 لسامين ولوزون قريتا سامي ولتن ياغن بوتا ياسدس كان هلت 16-16 تفناق لن ممتعتاتشن المد ألي أماني سيق جبان يهولو تنفكون بسامين ولو استرار درس افت بيت شجراتشون اندي فتالاتشو بياملكتون جرو دابا لبس بمالتاتشو برحاب بشجرنا بمتانياتوت اي يتسك ايو موناتشون غلز اوال كزانك انجمرو ارداتا سج ادرجتوش اندي لاكولن اناتو تشاتشنن بمقبت اوت كمي موتو بن اندي تادقولن انيام ببرد اي يتقودان سلحونا متاليا اندناغين ليحسبلن يمي جبا اكاد يرسان بمهونو شجراتشنن ترارتاتشو اندي ترارسو لنسنل بايتيوبيا ملاكسمن تأيك عالن بلوال بسامين ولو زون استرار در لسامين ولو زون مگه واسطه نه لگو بالا فتوره دست را در صفحه بیت لگ ای مسکل معبر نه لیل روش تو قامت ریاد رگود که ولسم تو سلسله سمت بلای آب و روشنم یا کلو است و باروش نچاو. بأمارا كلل بتكسكسو جيت سواي رديت ماقربين بغزياوينت لماقوم تغرجالو سيل سيف ذا تشيلدرن استاوقا يهزانات هادن درجت يميديا كوميونيكيشن نا ادفوكيسي كفل حلافي هيوت امشاو بكللو بالفوت 2 سامنتا تبابسو بقتلو جيت مكنيات يسواي رديت اقربوتون بغزياوينت لماقوم مگددول تناغروال درجتو بكللو لميگينيو ارداتا لمياسفلغاچو حزانات نا ليلو زيگوچ ارداتا لمادرس مچو هنيتاوچ اندينور بميل ناسي 3 كن 2015 عامت امرت ياوطاون أس ملكتو كأشام تيبي غار يسلك قوي تيادر رغو تحالا فيوا بكللو بسامين إتيوبيا تورنتنا كأورميا كلل يتفناك ألو كأمس متو سمانا شبالاي سوچن دمي جنو عملك توال لتفناك أوچو يتلايو يسوا يرداتو جنسياك أرمك ويتون يغلز اتحيوات أغل لايقن بكللو باللو يزأت تاخوني تاسابيا بمتما بسامين ولو باللو بروغراموش اندهم كساكوتا بيرو تنستو ودا تلايو أكبا بيوسيك أرو ينبرو يرداتا ينتوش لغزيوك لماكوم مجددات شون تناغروا يهم بتلاي كبالفو يسامين إتيوبيا ጦርነት ጋር ተያይዞ ከፍተኛ የሆነ የተፈናቃይ ቁጥር ላለበት የእለት ደራሽ የምግብ እርዳታ ለሚያስፈልጋቸው ዜጎች ከባድ መሆኑን ጠቁመዋል። ሐላፊዋም አክለው በሁሉም ወገን ያሉ የግጭቱ ተሳታፊ አካላት የሰብአዊ እርዳታ በምንም አይነት መንገድ መቋረጥ ስለሌለበት ለዚህ መተባበር እንዲኖርባቸው አመልክተው የሰብአዊ እርዳታ የሚያቀርቡ ሰራተኞችንም ከአደጋ ጥበቃ እንዲያደርጉላቸው ጠይቀዋል። የተወደዳችሁ እና የተከበራችሁ የቤት አማራ ሚዲያ አርማሽ ተመልካቾቻችን ለሰዓቱ ያዝንላችሁ ዘገባዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችን ላይክ ሼር ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና አስጥልን። ጎጆ ያለም ሶሶ ማገር ያለ ወጋግራ ተረስ ሊጫወቱ እንጂ ኢትዮጵያን የስ ሊያገኙት ካልተገኘባት አማራ ርሃቡስ በምን ሊጠፋ ቢከቡት ባዶን ሞሰብ የሌለበት እንጀራ ቢጠፋቸው እንጂ ቅኔው የባህሉ ሰምና ወርቅ ያማራነት ውብ አንደምታ ጥጃው ምኑን ጠብቶ ሊያድግ ደግይቱ ለምለሚቱ ላም ከነ ወተቷ ሞታ ጎጆ ያለም ሶሶ ማገር ያለ ወጋግራ ተረስ ሊጫወቱ እንጂ ኢትዮጵያን የስ ሊያገኙት ካልተገኘባት አማራ ርሃቡስ በምን ሊጠፋ ቢከቡት ባዶን ሞሰብ የሌለበት እንጀራ ቢጠፋቸው እንጂ ቅኔው የባህሉ ሰምና ወርቅ ያማራነት ውብ አንደምታ ጥጃው ምኑን ጠብቶ ሊያድግ ደግይቱ ለምለሚቱ ላም ከነ ወተቷ ሞታ ጎጆ ያለም ሶሶ ማገር ያለ ወጋግራ ተረስ ሊጫወቱ እንጂ ኢትዮጵያን የስ ሊያገኙት ካልተገኘባት አማራ ርሃቡስ በምን ሊጠፋ ቢከቡት ባዶን ሞሰብ የሌለበት እንጀራ ቢጠፋቸው እንጂ ቅኔው የባህሉ ሰምና ወርቅ ያማራነት ውብ አንደምታ ጥጃው ምኑን ጠብቶ ሊያድግ ደግይቱ ለምለሚቱ ላም ከነ ወተቷ ሞታ
ጎጆ ያለም ሶሶ ማገር ያለው ጋግራ ተረስ ሊጫወት እንጂ ኢትዮጵያን የስ ሊያገኛት ካልተገኘባት አማራ ረሃቡስ በምን ሊጠፋ ቢከቡት ባዶን ሞሰብ የሌለበት እንጀራ ቢጠፋቸው እንጂ ቅኔው የባህሉ ሰምና ወርቅ ያማራነት ውባ እንደምታ ጥጃው ምኑን ጠብቶ ሊያድግ ደግቱ ለምለሚቱ ላም ከነ ወተቷ ሞታ